ዛሬ የሚዲያ ባለቤቶች ሁሉንም ባይባል እንኳ በግልጽ ሚዛን ጠብቀው መስራት ያልቻሉት ለምንድን ነው? የክልል መገናኛ ብዙሃኖች የኢትዮጵያ ብሔራዊ ጥቅም ቀርቶ ክልላቸው ያለ ሀገር አንድነት እንደማይቆይ የተረዱ እስከማይመስል ድረስ የሀገሩን ዋና ዋና ጉዳይ ከዳድ ነው ትተውት ስለ ክልላቸው ጥቅምና ችግር ብቻ በማቀንቀን የተወጠሩት ለምንድን ነው? ይህንንስ ሀይ የሚል ምሁር ለምን ጠፋ? ስልጣን የተሰጠው መስሪያ ቤትስ ምን እስኪመጣ ይጠብቃል? ሸገር ኤፍኤም 102.1 በእነዚህና በሌሎች ነጥቦች ዙሪያ በሬዲዮ ምርመራ ጋዜጠኝነት አንቶ የተባሉትን ፒኤችዲ የሰሩትን ጋዜጠኛ ንጉሴ ተፈራን አግኝቷቸዋል። እሳቸው የትላንቷን ኢትዮጵያ ነገም ወደፊትም ለመስራት የሚችለው ጋዜጠኛው ነው። ስለዚህ ከፍተኛ ኃላፊነት አለበት፣ ኃላፊነቱንም መደረብ ይገባዋል ከሚለው ጀምረዋል። በአሁኑ ጊዜ ሚዲያውን በመጠቀም ለብሔራዊ ግንባታ እየሰሩ ያሉ ሚዲያዎችም ጥቂቶች ቢሆኑም በዛም አቅጣጫ የምናየው ምልክት በጣም ጠቃሚ ነው። በአጠቃላይ አሁን ያለንበት ሁኔታ ለሚዲያው የሚያበረታቱ ሁኔታዎች መታየታቸውና የሚዲያው ምህዳሩ እየሰፋ ለመምጣቱ በግልጽ ሁላችንም የምናየው ሁኔታ ነው። ጋዜጠኛው በአጠቃላይ በሚዲያው ላይ የተሰማራ ባለሙያ የወደፊቱን ኢትዮጵያ ከመገንባትና ብሩህ ተስፋዋን በሚመለከት የሕዝቡን እውቀት ከማስፋትና ሀገራዊ አንድነት መንፈስ ከመፍጠር አኳያ ከፍተኛ ኃላፊነት ያለበት ይመስለኛል። ይህን የተገኘውን የሚዲያ ነጻነትም በኃላፊነት በልክ በመጠን ለመጠቀም ከምንጊዜውም በላይ እየተመቸ ነው ይላሉ። የኢትዮጵያን ብሔራዊ ጥቅም የማይጠብቅ ጋዜጠኝነት ትርፉ መክሰር ነው ይላሉ ምሁሩ። ዛሬ ሚዲያው የሰከኑና ገንቢ ውይይቶችን ከማካሄድ ጠቀሜታ ያላቸው አገራዊ ጉዳዮችን ከማቅረብና ከሚወያዩበት አኳያ በርካታ ችግሮች ይታዩበታል ብዬ እላለሁ። በየክልሎቹ የተቋቋሙትም የዚህ የሚዲያ ተቋማትም ከጋራ ሀገራዊ ተልእኮ ይልቅ ብሔር ተኮር በመሆናቸው ለሚዲያው ችግር መስፋት ድርሻ ያላቸው ይመስለኛል። ስለዚህ እነኚህ ሁኔታዎች ትኩረት ተሰጥቷቸው ፖሊሲ ኖሮ መመሪያ ሆኖ መልክ ባለው ሁኔታ ሚዲያውን ለማስተናገድ እና ሚዲያውን ኃላፊነቱን በተላበሰ ሁኔታ ለመስራት የማይችል ከሆነ እንደተባለው ሪሊ በምርጫውም በህዝብ ቆጠራውም የሚመጡ መረጃዎችና የሚካሄዱ ሁኔታዎች ሁሉ ሚዛናዊ ወይም ደግሞ ተቀባይነት ያላቸው ይሆናሉ ብሎ ለመገመት በጣም አስቸጋሪ ነው እና ጥንቃቄ መደረግ ያስፈልጋል። ከችግሮቹም አለፈው አንዳንድ ሚዲያዎች በጎጠኝነት ቅርጫት ውስጥ ሲወዘፉ፣ በጠባብ ሀሳብ ሲወጠሩና ሀገር ይያዝ ይለቀቅ ሲሉ ታዝበናል ይላሉ ጋዜጠኛ ንጉሴ ተፈራ። ከዚህም ሲያልፍ አንዳንዱ ሚዲያ ጠባብ የሆኑ አስተሳሰቦችን፣ ጎጠኛ የሆኑ አመለካከቶችን በመፈንጠቅ ሰላምን ከመገንባት ይልቅ ልዩነትንና ግጭትን በማስፋት ሌላ እንቅፋት ሲፈጥሩ መታየታቸው ለሁላችንም ግልጽ ነው። እንግዲህ የሚዲያ ተቋማትና ጋዜጠኞች የሀገር ሰላምን፣ ብሔራዊ ጥቅምን ሳይሆን የፖለቲካ ወገናዊነትን የሚያንጸባርቁና መረጋጋትና ሰላምን ሳይሆን የሚያበረታቱትንም እያየን ነው እና ህዝብን ከህዝብ የሚለያይ ጥላቻን መዝራትና ግጭትን መንዛት የሰብአዊ መብቶችንም ህግጋት የሚጥስ ነው። ያሁን አልፎ የሚታዩት ሁኔታዎች ማለት ነው። ሙያውንና የስነ ምግባሩን ሁኔታ የሚጥስ ነው። ጋዜጠኝነት ማለት የተገኘውን እውነት እያፈሱ እንዳለ ማስተጋባት ሳይሆን በኤዲቶሪያል ስብሰባም ጊዜ እውነት ከሆነ ይወራ የሚሉ ጋዜጠኞች፣ ጋዜጠኝነትንም እናውቃለን የሚሉ ባለሙያዎች ይህ ጋዜጠኝነት እንዳልሆነ ይታወቅ ይነገር ይላሉ እኛ የጠየቅናቸው ምሁር። ለምሳሌ ሁልጊዜ እውነትን መናገር ብቻ የሚለውን የሙያውን ስነ ምግባር የሚገለጽ ማንኛውም እምነት ሁሉ የህብረተሰቡን የአመለካከት አድማስ የሚያሰፋና ጠቃሚነት ያለው መሆኑን ማረጋገጥ አደጋ የሚያስከትልና መከፋፈልን የሚያመጣ መሆኑን አስቀድሞ ማሰብና መጠየቅ የሚለው ሌላው የስነ ምግባር። የሚዲያ ተግባር የጋዜጠኛውን በሳልነት ነገሮችን ከስሩ የማጣራት ችሎታንና አስተውሎትን የተላበሰ መሆን አለበት የሚለው፣ የሌሎችን የሀሳብ ልዩነት በእኩልነት የመቀበል ፍትሐዊና ሚዛናዊ የሞገኙት የሚሉት የሚያካትት ነው። እነኚህ እንግዲህ መሰረታዊ የሆኑ የስነ ምግባር ህግጋት ናቸው። ከነዚህ የሙያው ስነ ምግባር እንግዲህ አኳያ ሲታይ አንዳንዶች ከመስመር ውጭ ኃላፊነትን ያላገነዘበ ተግባር ሲያከናውኑ የሚታይ ይመስለኛል። ለሚሳሌ
የምንሰማው ልክ ያጣ ኃላፊነት የጎደለው ጉዳይ የምናነበው ማዕዘን የያዘ አዘጋገብ የምንመለከተው ቅርጫት ውስጥ የገባ ሐሳብ ጎጠኝነት የኋላ ኋላ ሃይ ካልተባለ የሚዲያ ፖሊሲም ካልተዘጋጀለት የሚመለከተውም ስራዬ ለነገ ይቆይልኝ ካለ የሚያመጣው ችግር እንዲህ ነው ብሎ ለመናገር እንኳን እንደሚያስቸግር ምሁራኑ ይናገራሉ።